زيه فيديو لا يمواستوا وكاتو هابشا دوت تي في سلتهبالة أديسي إثيوبيان سوشيال ميديا ويب سايت هنا أهوني مسايا تشونعكر هابشا دوت تي في لا يمتاتو يمت فلقوتني فيديو بزوج ديت حتى تفهم ديت بقى اللالو ما جيت ندمت شوي هنا لمسالة كاتاغوري وش لهيرا تشو زي قال مسالة interviews archive episodes part one ميلو كاتاغوري لا كليك بارك زي كما ياساييني مندنو يا ارخيفو يا انترفيو ايبيسويد سويم سيريز يا مجمرياون كليب بتاع يا ياندانون بارت يا مجمرياون كليب بتاع لمثالي يا تيودروس تاشوما ميلون هينياون تشيك بتايو يمياساياچو كليب 1 اوف 7 ان بتاع نو كليب 2 اوف 7 ان زي لا ياساياچو بيكوز هينياون كليك ستارغوت يميقط يا كزي كا ريليتد يونوتن 6 فيديوز سلمياساياچو معناتنو سلازي የያንዳንዱን ኢንተርቪው የመጀመሪያውን ክሊፕ ብቻ ነው ያሳያችሁ ማለት ነው። እዚህ ጋር መጥቼ የቴዎድሮስ ተሾመ ክሊፕ 1 of 7 ን ክሊክ ባረገው በስተቀኝ በኩል እዚህ ጋር ሪሌትድ ቪዲዮም ያመጣልኝ የሚቀጥሉትን ክሊፖች ሆነ ማለት ነው። ክሊፕ 2 of 7 እንደምታዩ 3 4 5 የሚቀጥለው ፔጅ ላይ ክሊክ አርጋችሁ የሚቀጥለው ፔጅ ላይ ያሉትን ማየት ትችላላችሁ። ወይም ደግሞ እዚህ ጋር ፔጅ ሳይዝ ይላል እዚህ ጋር አራት ቪዲዮ አራት ሪሌትድ የሆኑትን ቪዲዮዎች ብቻ ነው የሚያሳያችሁ። 8 ማየት ትፈልጉ ከሆነ እዚህ ላይ ክሊክ ስታረጉ 8ቱን የሚያሳያችኋል። 8 ካለው 8 ያሳያችኋል ወይም ያለውን ያሳያችኋል። 8 ቪዲዮስ ፐር ፔጅ ማለት ነው። ስለዚህ እዚህ ጋር መጣችሁ አሁን እየታየ ያለው ክሊፕ 1 of 7 ነው አይደል? ሁሉንም ክሊፖች እዚህ ጋር ማምጣት ብትፈልጉ ከሆነ እዚህ ጋር መጣችሁ አርኪቡ ተሾም አርኪቡ ቴዎድሮስ ተሾም የሚለው ላይ ክሊክ ስታረጉ የቴዎድሮስ ተሾመን የሰባቱንም ክሊፖች እዚህ ጋር ያመጣላችኋል። ከዛ በኋላ አንደኛውን ሲጨርስ አውቶማቲካሊ ወደሚቀጥለው ቪዲዮ ይሄደ ሁሉንም ያጫውትላችኋል ማለት ነው። ስለዚህ እንደዚህ አርጋችሁ የምትፈልጉትን ቪዲዮ በቀላሉ ማግኘት ትችላላችሁ። ለምሳሌ ኢትዮጵያን አይድል ላይ ኢትዮጵያን አይድል መፈለግ ትፈልጉ ኢትዮጵያን አይድል ብላችሁ እዚህ ጋር በቀን መፈለግ ትችላላችሁ። ኢትዮጵያን አይድል ኤ ብላችሁ ታይፕ ስታረጉ የኤፕሪል 23 ኤፕሪል 30 ይሄ ሌተስቱ ነው። ኤፕሪል 20 ኤፕሪል 30 ላይ ክሊክ ብታረጉ አራቱንም ክሊፕ ያሳያችኋል ማለት ነው። ዘን ከመጀመሪያው ጀምራችሁ የኤፕሪል ኢትዮጵያን አይድል ማየት ትችላላችሁ ማለት ነው። ሌላ ደግሞ ሙቪ የሚለው ላይ ክሊክ ብታረጉ ያው እዚህ ጋር የሙቪዎቹን ትሬለር ብቻ ነው ለጊዜው የሚያሳያችሁ። ግን በቅርብ ቀን ውስጥ አክቹዋል ቪዲዮዎቹን ማየት ትችላላችሁ። ከሙቪ ኦነሮች ጋር እየተነጋገርን ነው እና ምን ያህል እንደምናስከፍልና የቶቹ የትኛውን ቪዲዮ ብቻ ማየት እንደምትችሉ ማለት ነው። ሌላ ደግሞ ሶንግ ሚሎ ላይ ክሊክ ብታረጉ ሶንግ ብቻ ወይም ደግሞ ሙዚክስ ብቻ ማዳመጥ ትፈልጉ ቪዲዮ ማየት ማትፈልጉ ከሆነ እንደዛም ትችላላችሁ። እዚህ ጋር መጣችሁ የራሳችሁን ፕሌሊስት በቀላሉ ክሬት ማድረግ ትችላላችሁ ማለት ነው። ለምሳሌ እዚህ ጋር ክሬት ፕሌሊስት ክሬት ማድረግ ወፈልግ ይሄን ክሊር አረጋውና እዚህ ጋር ቻናሎች አሉ ወይም ደግሞ የአርቲስት ስም እዚህ ጋር መጥቼ ታይፕ አድርጌ ለምሳሌ ማህሙድ ሚሎን ታይፕ ባረግ አውቶ ሰጀስት አለው ሰጀስት ያረጋኛል የማህሙድ አህመድን ያሳየኛል። ኤክስፓንድ አረጋውና ይሄንን መርጬ አድ ቱ ፕሌሊስት አለው እዚህ ጋር ያመጣልኛል ማለት ነው። ሪኦርደር ማድረግ የምትፈልጉ ከሆነ ሪኦርደር ማድረግ የምትፈልጉ ከሆነ እነዚህን በተን ተጠቅማችሁ ወደ ታች ሙቭ ማድረግ ትችላላችሁ ወይም ደግሞ ይሄንን ወደ ላይ ሙቭ ማድረግ ትችላላችሁ ወይም ደግሞ ክሊር ማድረግ ትችላላችሁ ወይም ደግሞ ከዚህ ጋር ቻናል መርጣችሁ የምትፈልጉት ነገር ማዳመጥ ትችላላችሁ ማለት ነው። እዚህ ጋር ላይክ በተን አለ ሪኮሜንድ ይሄ ላይክ ስታረጉ ፌስቡክ ላይ ፖስት ያደርጋል ማለት ነው። ወደ ቪዲዮ እንመለስ።
ሌላ ደግሞ እዚህ ጋር ቶፕ ሬትድ ቪዲዮ ሞስት ቪውድ ቪዲዮስ ወይም ደግሞ ፊቸርድ ቪዲዮስ ወይም ደግሞ እዚህ ጋር ሞር ብላችሁ ብዙ ኦፕሽን አላችሁ። ለምሳሌ ሞስት ፌቨራይል ዊች ኦፍ ዲስ አር ሞስት ፌቨራይል ቪዲዮስ የሚለውን ማወቅ የምትፈልጉ ከሆነ ወይም ሞስት ሪኮመንድድ ክሊክ አድርጋችሁ ማየት ትችላላችሁ ማለት ነው። እዚህ ጋርም ታግ አለ። ታጉንም ተጠቅማችሁ ብራውዝ ማድረግ ትችላላችሁ። ወደሚቀጥለው ቪዲዮ ላይ ደግሞ መሄድ የምትፈልጉ ከሆነ ኔክስት የምትል እዚህ ጋር አለች። እሷን ክሊክ ስታደርጉ ወይም ደግሞ ለምሳሌ እዚህ ጋር 16 ሙቪዎች ፐር ፔጅ ነው የሚያሳያችሁ። 8 ብቻ ማየት የምትፈልጉ ከሆነ እዚህ ጋር 8 ላይ ክሊክ ስታደርጉ 8 ብቻ ማየት ትችላላችሁ ማለት ነው። ይሄኛውን ለምሳሌ ክሊክ አድርጋችሁ ስትመጡ ትሬለሩን ያሳያችኋል ማለት ነው። እዚህ ጋር ከዚህ ጋር ሪሌትድ የሆኑትን እዚህ ጋር ማየት ትችላላችሁ ማለት ነው። ከአቆምንበት ቪዲዮ ትቀጥላላችሁ ማለት ነው።